የምስራች ለሐዋሳና አከባቢዋ እንዲሁም ከመሰረት ጀምሮ ለዚህ ራዕይ መሳካት ለጸላያችሁና ድጋፍ ላደረጋችሁ እንኩ ኢየሱስ ድንቅ ያደርጋል። ያ ሁላችሁ እንደምታቆኝ አፖስትል ዳንሳ ነኝ። የኢየሱስ ድንቅ ሥራ ለማቀበተ ክርስቲያን አገልጋይ ነኝ። እንግዲህ በዛሬ ቀን ወደ እናንተ የቀረብኩ ማለት ነው። ባለፈው ሳምንታት ውስጥ በተለይ አመት ከገባ እስካሁን ድረስ በኢትዮጵያ ምድር አነበርኩ ትንሽ ወጣ ብዬ ነበረ። አሁን ደግሞ ከኢትዮጵያ ውጪ ተመልሼ ያለውና በኢትዮጵያ ነው ያለው። ጌታ መልካም ያደርጋል። አንድ ቃል አነባለሁ። ጅማሬም ታናሽ ቢሆንም እንኳን ፍጻሜ እጅግ ይበዛል። ጌታ መልካም ነው። ያ ሁላችሁ እንደምታውቁኝ ማለት ነው የኢየሱስ ድንቅ ሥራ ለማቀበል ቤተክርስቲያን ከጀመረ ነው ማለት ነው። አሁን 3 አመት ከምናምን ሆኗልና በእነዚህ በ3 አመት ውስጥ ጌታ እግዚአብሔር ብዙ ረድቶኛል። ስፔሻሊ የዛሬ 3 አመት በፊት አባታ ላይ መጀመሪያ ገና ሲጀምር ማለት ነው በትንሽ የሰው ነው የጀመርነው ማለት ነው። የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ከዛሬ 3 አመት በፊት በሐዋሳ አሃዱ ብሎ የጀመረው ይህ ራዕይ ዛሬ ላይ በሀገራችን ኢትዮጵያ ብቻ 225 አጥቢያዎችን እንዲሁም ከሀገር ውጪ በተለያዩ አህጉራት ላይ በመዘዋወር በርካታ አጥቢያዎች ተተክለዋል። ታዲያ ዛሬ ላይ 3 ሚሊዮን 13,000 ሰዎችን በአባልነት ያቀፈች ከ11,000 በላይ ቋሚ አገልጋዮችን የምታስተዳድር ሆናለች። የመጀመሪያ ቸርች አዋሳን ያጀመርኩ ከአዋሳ ቀጥሎ ነው አዲስ አበባ የገባው እና ከዛ በኋላ ማለት ነው በሳቱ አንድ ቸርች ነበረ። አሁን 1 2 3 4 5 6 ያለ ማለት ነው። አሁን ባለው ኮንዲሽን በኢትዮጵያ ምድር 225 ቸርች እና ከኢትዮጵያ ውጪ እንደዛ ብዙ ቸርቾች አሉና ይሄንን ቃል ያነበብኩ ለምንድነው በትንሽ ነው ጀመርኩ። ጌታ ግን በብዙ ባርኮኛል። አሁን ደግሞ ከትንሽ ጊዜ በኋላ ልክ ከአዋሳ ቀጥሎ አዲስ አበባ ሲገባ እስከ ዛሬ ቀን ድረስ ማለት ነው አዋሳ ምድር ላይ ማለት ነው ቅዳሜና እሁድ አገልግዬ አላውቅም። እንግዲህ ከብዙና ከሶስት ዓመት ቆይታ በኋላ ድጋሜ ወደ አዋሳ እንግዲህ ዘነጌው ማለት ነው መስከረም 30 ጥቅምት 1 እና ጥቅምት 2 ማለትም አርብ፣ ቅዳሜ፣ እሁድ በእነዚህ በሶስት ቀናት ውስጥ ማለት ነው አዋሳ ባለው አጥቢያ ማለት ነው በሶስት ተከታታይ ቀናት አርብ ሙሉ ቀን፣ ቅዳሜ ሙሉ ቀን፣ እሁድ ሙሉ ቀን እዛ ቦታ አገለግላለሁ። ድንቁ ኢየሱስ ድንቅ ያደርጋል። በዚህ ራእይ ኃያሌ ነፍሳት ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለዋል። በርካቶችም በመንፈስ ቅዱስ ሙላት ተጥለቅልቀዋል። በትንቢት ጸጋ የብዙዎች እንቆቅልሽ ተፈቷል። በርካቶችም በሐኪም ለመዳን ከማይቻሉ ህመሞች ተፈውሰዋል። በርካቶችም በዚህ ለጥያቄዎቻቸው መልስ አግኝተው መስክረዋል። እዛ ቦታ ላይ ስናገለግል ማነው ትልቁ ዓላማዬ ምንድነው? ገና ቸርች ነው ሲጀምር ጀምሮ ማለት ነው በርካታ ሰዎች፣ ወጣቶች፣ እናቶች፣ አባቶች፣ ብዙ ሰዎች ማለት ነው በኔ ጎን የቆማችሁ ሰዎች አላችሁ። ሁሉም ቦታ ዞር ስለማገለግል እንደ አጋጣሚ ሆኖ ማለት ነው ጊዜም አላገኘም፣ ለእናንተም ብዙ ጊዜ አልሰጠውም። ስለዚህ በየትኛው ኮንዲሽን ከዚህ በፊት ከኔ ጋር ቸርች የጀመራችሁ ሰዎች ብትሆንም አዲስ ደግሞ እንግዶች ብትሆንም የትኛው ሰው ማለት ነው በዛ ቦታ ብትገኙ አንደኛ ከልብ አገለግላችኋለሁ። ጌታ እግዚአብሔር ባህል ይባርካችኋል። ስለዚህ እንግዲህ በዕለቱ ማለት ነው መስከረም 30 ነው የሚሆነው። እንግዲህ ይሄ ወር ይሄ አመት ከገባ አንድ ወር ጋር ያለቀ ነው ያለው። እኔ ግን አገለግላለሁ። አሁን የቀረው ደግሞ 11 ወር ሙሉ ማነው ጌታ እግዚአብሔር ባርኮ መልካም አድርጎ ሰጣችኋል። ስለዚህ የተኛው ሰው ማነው ከሩቅ ይሁን ከቅርብ ይሁን ቤተሰብ የሆናችሁ ሰዎች ይዛችሁ ከመጣችሁ፣ ታሞ ያለው ሰው ይሁን ጌታ የማያውቅ ሰው ይሁን ይዛችሁ ከመጣችሁ ባህል አገለግላለሁ። ከሶስት ዓመት ቆይታ በኋላ አዋሳ ላይ ቅዳሜና እሁድ ሳገለግል ለመጀመሪያ ጊዜ ብዬ ስለማስብ ማነው በዛ ቦታ ላይ ጊዜን ሰጥቼ ሰዓት ሰጥቼ ማነው እኔም አለው በርካታ መንፈሳዊ ልጆችም አሉ እዛ ቦታ ላይ ባህል አገለግላለሁ። ምክንያቱም አዋሳ ማለት ለእኔ ማነው አንድ የመነሻ ቦታ ነው። ከዛ በኋላ አልከሰርኩም። ጌታ በብዙ ባርኮኛል። ሲጀመር አስታውሳለሁ እኔ ያለው ከኔ ጋር ሶስት ሰዎች ሆነን ቸርች የጀመርነው ማለት ነው። ግን በየጊዜው እየበዛ እየበዛ ማለት ነው አሁን ባለው ኮንዲሽን በጄ ደብሊው ቸርች ብቻ ማለት ነው አባል የሆኑ ሰዎች ወደ 3 ሚሊዮን ና ወደ 3 ሚሊዮን 13,000 ሰዎች አባሎች አሉ። በቁጥር የሚቆጠሩ ማለት ነው ከ11,000 በላይ የሆኑ ማለት የተቀቡ የሚያገለግሉ ሰዎች አሉ። ቸርቹን እዛ በጣም በብዙ ቸርቹ በዝቷል። ጌታ በብዙ ባርኮኛል። ስለዚህ እኔ ባለ ጸጋ ይህ ደግሞ አባቴም አለ ከኔ ጋር ሐዋርያ ሊዳም አለ
መንፈሳዊ ልጆችም አሉ በሰዓቱም አሉ ወደ 18 ነቢያቶችን ይዤ መጣለሁ እዛ ቦታ ላይ አንድ ላይ እናገለግላለን ድንቁ ኢየሱስ ድንቅ ያደርጋል ታዲያ የዚህ ሁሉ መነሻ በሆነችው በሐዋሳ አጥቢያ በእነዚህ ቀናቶች እንዲህ ይሆናል በእነዚህ በሶስት ቀን ውስጥ ማለት ነው በሐዋሳ አጥቢያ ግቢ የገባ ሁሉ ወይ ይፈወሳል ወይ ይቀበላል ወይ ታርኮ ይቀየራል ወይ መርገም ይሰበራል ወይ ሁሉ ይሆናል ስለዚህ ካመናችሁ ብቻ አይደለም እኛ ስላመንን እኛ ደግሞ በጌታ ስላመንን ማለት ነው የተኛው ሰው ከመጣ እንጸልያለን ያለው ጉዳይ ሁሉ ያማረ ይሆናል አስደናቂ የእግዚአብሔር ክብር የሚገለጥበት ብዙዎች የሚቀቡበት ይህን ራእይ ከመሰረት ጀምሮ በመደገፍ ከዚህ ራእይ ጎን በመቆም ለረዳችሁ ሁሉ ባለ ራእዩ ሐዋርያው እስራኤል ዳንሳና አባቱ ሐዋርያው ይዲዲያ ጳውሎስ የምስጋናና የባርኮት ጸሎት የሚጸልዩበት አስደናቂ ምስክርነቶች የሚሰሙበት በእግዚአብሔር ስም አስደናቂ ተአምራቶች የሚሆኑበት ቀን ከመስከረም 30 እስከ ጥቅምት 2 ለ3 ተከታታይ ቀናት ታላቅ መንፈሳዊ ድግስ በሐዋሳ አጥቢያ ተሰናድቷል ሁላችሁም የዚህ ድንቅ በረከት ተካፋይ ትሆኑ ዘንድ በጌታ ፍቅር ተጋብዛችኋል የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ሐዋሳ አጥቢያ ድንቁ ኢየሱስ ድንቅ ያደርጋል